ጤና ይስጥልን። የሰዓቱን የፖሊስና ህብረተሰብ ዜናዎችን እናሰማለን። በገዛ ባለቤቱ ላይ ከባድ የሆነ ድብደባ በመፈጸም ባለቤቱን ለከባድ አካላዊ ጉዳት የዳረገው ግለሰብ በፖሊስ ቁጥጥር ስር ዋለ። ዝርዝሩን ሪፖርተራችን እንደሚከተለው አሰናድቶታል። እስኪ በመጀመሪያ ስምህን አስተዋውቅ። ለመድረክ ስሜ ነው ወይስ ለመታወቂያ ስሜ? አንዱን አስተዋውቅ። ዲማን እባላለሁ። ያለ ወንጀሉን ለመፈጸም ምን አነሳሳ? ለቀረብንበት ሚዲያ ሁሉ ለቤታችን ገመና ያወጣች ትዘረግፋለች ያለ ለንደ አብይ አይነት ሚስት ለመዝሙር ያወጣች ለክራት ትሆናለች። ለዚች ለጭራቅ ናይትሜር ነው የሆነችብኝ ያለ ለንደም ለልጅ ለራስ ጌታቸውን ነው የሚመስል ያለ። እና ወንጀሉን መፈጸምህን ታምናለህ ማለት ነው? ወይ ለኔ ምንም አይነት ወንጀል አልፈጸምኩም ያለ ለሂሳባ ነው ያወራልኩላት ለእጃኔ ያገኘችው። አንተ የቅርብ ጎረቤት እንደመሆን መጠን ወንጀሉን በተመለከተ የምትሰጠው ምስክርነት አለ? ዶክተር ደብረጽዮን ወይ ጸበል ወይ ህክምና ያምሮ ህክምና ሆስፒታል ነው ብራት የነበረበት ሰው ጭራሽ ብሎ በሚስቱ ነን ይጠረጥረኛል። አረላሽ